ሰላም ጠና ስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ቆንጆና ተበልቶ የማይጠገብ የነብር ቆዳ የዳቦ አሰራር ሼላችሁ ቀርቤያለሁ። አብራችሁን ቆዩ። ዳቦ ለመጋገር የተጠቀምኩት 4 ኩባያ ዱቄት፣ 1 ኩባያ ለብ ያለ ውሃ፣ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ ጨውና 2 የሾርባ ማንኪያ ዘይት ናቸው። በማቦካበት እቃ ውስጥ ለብ ያለውን ውሃ አደርጋለሁ። ውሃው ላይ ያዘጋጀዋቸውን ጨውን፣ ስኳሩን፣ እርሾንና ዘይቱን አስገባና አዋህዳቸዋለሁ። አዋህጄ ጨርሻለሁ። እርሾ ኩፍ እስኪልልኝ ድረስ ለ5 ደቂቃ እሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ ከ5 ደቂቃ በኋላ ይሄን ይመስላል፣ ኩፍ ብሏል። ያዘጋጀሁትን ዱቄት አስገባና ሽታ አድርጌ አብኩቼው እመለሳለሁ። ሊጡን ሽታ አድርጌ አብኩቼ አዘጋጅቼዋለሁ። ኩፍ እስኪልልኝ ድረስ ለ1 ሰዓት ወይም ሊጡ በደንብ ኩፍ እስኪልልኝ ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። አሁን ደግሞ ለዳቦ ከላይ ማደርገውን ዳቦ ከላይ ስንጥቅ ስንጥቅ ብሎ የነብር ቆዳ እንዲመስል የሚያደርገውን ሊጥ አዘጋጃለሁ። ነጭ የሩዝ ዱቄት ነው የምጠቀመው። በማቀላቀልበት እቃ ውስጥ 3 የሾርባ ማንኪያ ከሩዝ አደርጋለሁ። አንድ የሻይ ማንኪያ መህል እርሾ አስገባና አቀላቅላቸዋለሁ። እርሾውን ባናቀላቅለውም ችግር የለውም። ለብ ያለ ውሃ አዘጋጅቻለሁ። ውሃውን ጠብ እያደረኩ አቦካዋለሁ ወይም በጠብጠዋለሁ። ሊጡን በጣምም ሳናቀጥን በጣምም ሳናወፍር በዚህ መልኩ በጥብጠን እናዘጋጀዋለን። የሩዙ ሊጥ የዳቦ ሊጥ ላይ በመናደርግበት ሰዓት በጣም ከቀጠነ ከዳቦ ሊጥ ወርዶ ወደ መንጋገርበት ትሪ ለሄዶ ስለሚያርፍ፣ ስለዚህ በጣምም አናቀጥነውም በጣምም አናወፍረውም። በዚህ መልኩ በጥብጠን እናዘጋጀዋለን ወይም አብክተን እናዘጋጀዋለን። ሊጡን በጥብጬው ጨርሻለሁ። ከድኜ ከሊጡ ጋር አብሬ አስቀምጣለሁ። የዳቦ ሊጥ ከ1 ሰዓት በኋላ ይሄን ይመስላል። የሩዙም ሊጥ ቡክት ብሏል። ሁለቱም ስለቦኩ ለመጋገር እናዘጋጃቸዋለን። ሊጡን በመክተፊያ ላይ አደርግና አሞለል አድርጌ በዚህ መልኩ አዘጋጀዋለሁ። የምጋግርበት ትሪ ላይ የማብሰያ ወረቀት አድርጌ አዘጋጅቻለሁ። የዳቦ ሊጥ አደርጋለሁ። የዳቦ ሊጥ ላይ አብኩቼ አዘጋጀሁትን የሩዝ ሊጥ ከላዩ ላይ በብሩሽ ሙሉ ለሙሉ ቀባዋለሁ። የሩዙ ሊጥ የዳቦ ሊጥ ላይ በማደርግበት ሰዓት የካሜራዬ ባትሪ አልቆ ሳይቀረጽ ቀርቷል። በጣም ይቅርታ። ከላይ በብሩሽ እየቀባው ሊጡን እንደማስቀመጥ ነገር ነው ያደረኩት። የሩዙ ሊጥ የዳቦ ሊጥ ላይ ካደረኩት በኋላ በሞቀ ኦቨን ውስጥ ኦቨኔን 350 ፋራናይት አድርጌ ለ40 ደቂቃ አብስየዋለሁ። ዳቦ ከ40 ደቂቃ በኋላ ቆንጆ ሆኖ በስሏል። ትንሽ አቀዝቅዤ እቆርጣለሁ።
ይሄ ዳቦ አሰራር እኔና ቤተሰቤን እንግሊዝን ነው የሚያስታውሰን። ከእንግሊዝ ከወጣን አመት ከምናምን ሆኖናል። በትዝታ መለስ ያደርገናል። ለአራት አመት በስራ በቆየንበት ጊዜ ከሴንስቤሪ እየገዛን እንመገበው ነበር። እኔ ብዙ ጊዜ አሁን ቤት ውስጥ ሰርቻለሁ። ለእናንተ ደግሞ ላካፍላችሁ ብዬ ነው። እንግሊዝ ውስጥ የምትኖሩ ታቆታላችሁ። ቴስኮና ሴንስቤሪ ይሄ ዳቦ አይጠፋ። ዳቦ ልዩ ሆኖ ነው የበሰለው። ከላይ ደረቅ ብሎ ውስጡ ልስልስ ያለና ፍርፍር ብሎ ስፖንጅ ሆኖ ነው የሆነው። አሞክሮት በጣም ነው የምትወዱት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።